ካቻችን የአርባ መሻሽ የስፖርት ጉዳያችን የሚጀምረው በስፖርት ቡፌ በመቶ ሰማኒያ የተሰሟጫጭር ዜናዎችን ዩሴፍ ሹምዬ እንደሚከተሉ አዘጋጅቷቸዋል 23ኛው ታላቁ ሩጫ በኢትዮጵያ ህዳር 9 2016 እንደሚደረግ ተገለጸ በውድድሩ ላይ 45000 ሰዎች ይሳተፉበት ተብሏል በእውነቱ ለመሳተፍ የሚደረገው መዝገባ ደግሞ ዛሬ መጀመሩም ታውቋል ተሳታፊዎችም መዝገባቸውን በቴሌብርና በተመረጡ የዳሽን ባንክ ቅርንጫፎች በኩል ማከናወን ይችላሉም ተብሏል በዝውውር መስኮቱ የኢትዮጵያ ፕሪምየር ሊግ ክለቦች በንቃት እየተሳተፉ ነው የኢትዮጵያ ፕሪምየር ሊግ የተጫዋቾች የዝውውር መስኮት ከአምሌ 8 ጀምሮ ክፍት ሲሆን እስከ መስከረም 25 የሚቆይም ይሆናል የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረጋቸው የተረጋገጡ ዝውውሮች መሰረት በካፍ ቻምፒዮንስ ሊግ የሚሳተፈው የኢትዮጵያ ንግድ ባንክ ሴቶች ቡድን ሱፋን የተፈራ መሰሉ አበራ ቤተሌ ማስረሳኝ ትንቢት ሳሙኤልና ድርሻ ድርሻይ ማዛን አስፈርሟል መዲና ወልና ታሪኳ በርገናን ጨምሮ የበርካታ ነባር ተጫዋቾቹን ውልም አድሷል በቀጣይ ዓመት በኢትዮጵያ ፕሪምየር ሊግ የሚሳተፈው የኢትዮጵያ ንግድ ባንክ ወንዶች ቡድን ደግሞ ኪቲካ ጅማን ከኢትዮጵያ መድህን ተስፋዊ ታምራትን ከባህር ዳር ከተማ እንዲሁም ቢንያም ጌታቸውን ከድሬዶ አስፈርሟል በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፈው ባህር ዳር ከተማም ፍሬው ሰለሞንን ከሲዳማ ቡና ሲያስፈርም የመሳ ያገኘውን ውል አድሷል አብዱልከሪም መሐመድም በኢትዮጵያ መድህን የሚያቆየውን ተጨማሪ ፈርሟል አትሌት ሰለሞን ባረጋ ባለም ሻምፒዮናው ጥሩ ውጤትን ለማምጣት መዘጋጀቱን ገለጸ አትሌቱ ከአንድ ወር በኋላ በአንጋሪ በሚደረገው ውድድር በ10000 ሜትር ሀገሩን ይወክላል የቶኪዮ ኦሎምፒክ አሸናፊው ሰለሞን ባረጋ በቡዳፔስትም የሀገሩን ሰንደቅ ከፍ ለማድረግ መዘጋጀቱን ገልጿል ዘንድሮ ከአምና ያጣሁት ነገር ስላለ ያንን ለመመለስ ለማሳካት ነው እየሰራሁ ያለሁትና ጥሩ ዝግጅት ላይ ነው ያለ ነው ማንቸስተር ዩናይትድ የአንድሬዮናናን ዝውውር ማጠናቀቁን ይፋ አደረገ ቀይ ሰይጣኖቹ የ27 ዓመቱን ካሜሮናዊ ግብ ጠባቂ ለማስፈረም 55 ሚሊዮን ዩሮ ለኢንተር ሚላን ከፍለዋል አንድሬዮናናም ዮናናም የደቪድ ደያ ተተኪ በመሆን በኦልትራፎርድ የሚያቆየውን የአምስት ዓመታት ፈርሟል ከማንቸስተር ዩናይትድ ጋር በተያዘ ሌላ ዜና ብሩኖ ፈርናንዴዝ አዲሱ የቡድኑ አንበል በመሆን መመረጡ ተገልጿል ሪ ከኃላፊነቱ ያነሱት አሰልጣኝ የሪክቴንሃግ ፖርቹጋላዊን አማካይ ለኃላፊነቱ እንደመረጡትም ተገልጿል ዮርዲ አልባ ኢንተር ማያሚን ተቀላቀለ በሜጀር ሊግ ሶከር ከቀድሞ የቡድን አጋሮቹ ሊዮኔል ሜሲ ና ሰርጂዮ ቡስኬት ጋር በድጋሚ የመጣመር እድልንም አግኝቷል ከ11 ዓመታት በኋላ ባርሴሎናን የለቀቀው የ34 ዓመቱ ተከላካይ በኢንተር ሚያሚ የአንድ ዓመቱል ነው የፈረመው የዓለም ከባድ ሚዛን ሻምፒዮኑ አሌክሳንደር ውስኪ ለፖሊሲ አግር ኳስ ክለብ ፊርማውን አስቀመጠ የወቅቱ የዩቢኦ ዩቢኤ ና አይቢኤፍ ሻምፒዮኑ ፖሊሲ ያለተሰኘ የዩክሬን እግር ኳስ ክለብ የአንድ ዓመት ውል ፈርሟል ወደ ቦክስ ከመግባቱ በፊት የእግር ኳስ ሰልጠና ወስዶ የነበረው ውስኪ ባለፈው ዓመት በፖሊሲ የወዳጅነት ጨዋታ ላይ ተሳትፎም ነበር ክለቡ የስምምነቱን ሙሉ ዝርዝርና አስፈላጊነት በቀጣይ ይፋ አደርጋለሁ ያለ ሲሆን ኡስኪ 17 ቁጥር መለያ እንደሚለብስም ታውቋል ከ1999 ዓ.ም ጀምሮ በኢትዮጵያ እግር ኳስ ታሪክ በከፍተኛ ብቃት መጫወት የቻለው አንጋፉ አጥቂ ሳልሃዲን ሰይድ በዛሬ ሁለት ጫማ መስቀሉን ይፋ አድርጓል ኢትዮጵያ ከ3 ዓመታት በኋላ ወደ አፍሪካ ዋንጫ ስትመለስ ሳልሃዲን ሳይድ የቡርኖ ዋነኛው ሰው ነበር ለዓለም ዋንጫ ለማለፍ 18 ሰከንድ ብቻ እስኪቀራ ድረስ ኢትዮጵያ የሳልሃዲን ሰይድ ሚና ጉልህ ነበር በቅዱስ ጊዮርጊስ ቤት ለዓመታት ተጫወቷል በርካታ የኢትዮጵያ ፕሪምየር ሊግ ዋንጫዎችንም ማንሳት ችሏል ወደ ውጭ ተጉዞም ለዋዲ ዳግላ ለኤርሲ አልሃሊና ና ኤምሲ አልጀርስ መጫዎች ችሏል ሳላዲን ሳይድ ወደ ሀገር ተመልሶም ለቅዱስ ጊዮርጊስ በድጋሚ መጫዎች ችሏል በጅማ ባጅፋር አድርጎ ወደ ሲዳማ ቡናም ተሻግሮ ለበርካታ ዓመታት ሲጫወት ከቆየ በኋላ በዛሬ ለት ጫማ መስቀሉን ነው ይፋ ያደረገው ሳልሃዲን ሰይድ ወደ ሳምንቱን በታሪክ ውስጥ ጥንቅራችን ስናልፍ ክብራን ተሞልካቾቻችን ከሰባት ዓመታት በፊት ፋሲል ከነማ ወደ ኢትዮጵያ ፕሪምየር ሊግ ያደገው በዚህ ነው ሳምንት ነበር እንደዚሁም ኤርሊንግ ብሮት ሃላንድ ዛሬ 23ተኛ ዓመት የልደት ባሉን እያከበረ ይገኛል ከ146 ዓመታት በፊት በዛሬ ዕለት ነበር የዊምብልደን ሻምፒዮና የተጀመረው ለዛሬ ደግሞ በሳምንቱን በታሪክ ውስጥ በዝርዝር የምንመለከተው ወደ 29 ዓመታትን ወደ ኋላ ተጉዘን የ1994 የዓለም ዋንጫን በ በዚህ ሳምንት ነበር የፍጻሜ ጨዋታ የተከናወነ